ጀማል መንሱር አለ እኔ ሐላል ነኝ። ቬሮኒካ አለች እኔ ጨዋ ነኝ። አንድ ፓስተር አለች ወደ ዋሽንግተን ዲሲ ያስገቢ ነኝ። ወደ ዲሲ ያስገባውሽ እኛ መንናለን። ቀማም ዜናዎች ነን። እንደምን አመሻችሁ። ቀማም ነኝ ከቀማም ዜና ጣቢያ ለቀማም ተመልካቾች። በዚህ ሳምንት በኢንተርኔት ወፍ አልነበረም፣ ግን ይዘናል 3 ገራሚ መረጃዎች እናንተ። ሀብቱን እንደተሰጣ ልብስ በደጅ ማድረግ የሚመቸው መንሱር ጀማል በዚህኛው ሳምንትም በፈገግታ ሪያክት ቀርቦ ላይፉን አደባባይ ያወጣው ሲሆን፣ በዚህም 30 ፕላስ በሚያክል ደቂቃ ኢንተርቪው እሱ ሀብታም እንደሆነ፣ እሱ ሐላል እንደሆነ ኤንድ እሱ እንደሆነ ተናግሯል። መንሱር ጀማል ከዚህ በፊት ትዳር አለው ወይ? ብዙ ሰዎች የጠየቁት ጥያቄ ነው። እውነቱን ለመናገር መንሱር ትዳር ነበረው። ፍቺን እጅግ በጣም ከሚጠላው ነገር ቢኖር የእኛ መጽሐፍ እንደሚለው ፍቺ ነው። በዚህም ደግሞ ግን የፈቀደው ነገር ነው ማለት ነው። ሰዎች መንሱር እያለን ያለው ፈጣሪ አብዝቶ የሚጠላው ፍቺ ነው፣ አዘሴም ታይም የሚፈቅደውም ነገር ነው። አዲስ አበባ የመግባት በጣም ህልም ስለነበረኝ በሰዓቱ የነበረች ባለቤቴ ደግሞ ቤተሰቦቿን እዛ ታግስ ስለነበረ አዲስ አበባ መግባት ፍላጎት አልነበራትም። በመሀል የተለያየ አመለካከት የተጣሉት በአዲስ አበባ ምክንያት ነው ማለት ነው። አዲስ አበባ የሚጣሉባት ብሔር ብሔረሰቦች ብቻ ይመስሉ ነበር፣ ለካ ባለተዳሮች የሚጣሉባታል። አዶን ብልፊት የፍቅር አጋር አለህ ወይ? አለ የለም በሚለው ቀጥታ ቋንቋ የፍቅር አጋር የለኝም። ማገባውን ሰው አነጋግራለሁ። አክሴፕት ካደረገች ኢሚዲየትሊ ወደ ትዳር ወደ ኒካህ ነው የሚሄደው እንጂ አብሮ መኖርና በፍቅር ወደ ዝሙት። ኦኬ ሶ ጀማል መንሱር ከወደደሽ ስምሽን አይጠይቅም፣ የት እንደምትኖሪ በጭራሽ አይጠይቅም፣ እሁድ እሁድ ምን እንደሚያስናናሽ አይታሰብም። በቃ ዘሎ የሚልሽ እድሜ ስንት ነው? እድሜ 30 ፕላስ ነው። 30 ፕላስ 39ም ነው። 39 ነው እድሜ 39 ነው። ፕላስ አልከው ማይነስ አልከው? አሚን 30 ከሆንክ ትናገራለህ፣ 31 ከሆንክ ትናገራለህ፣ 35 ከሆንክ ትናገራለህ። ግን ዩ ሰይድ 30 ፕላስ ከዛ ያልከው 39 39 ነው። ማን አንድ እያልኩ አይደለም፣ አንድ ይሆን ይችላል እውነት ነው። ግን 30 ፕላስ ማለት 39ም ስለሆነ 40 ደግሞ ስገባ 40 ፕላስ እያልኩ እሄዳለሁ። 39 ነው። ለጊዜው ግን 30 ፕላስ በሚባለው ይያዝልኝ። ኢቨን በዚህ ኢንተርቪው ቲክቶክ ላይ የሚደረጉትን ገንዘብ አሰራሮች መንግስት ቀረጥ እንዲሰብስብበት ጥቆማ ሰጥቷል። ጥሩ መላላክ ነው። እያድን ወደ ቀጣዩ ኒውስ። ቬሮኒካ አዳነ አለች እኔ ጨዋ ነኝ። እኔ በጣም ብዙ ነገር አሳልፌ ነው የዚህ ደረጃ የደረስኩት። በሰይፉ ሾ ለጀንትሌን ጊዜ የቀረበችው ቬሮኒካ አዳነ እንደተለመደው ስለ አባቷ ስለ አዲሱ ሙዚቃ ስራዋ ብትናገርም ኢቨን ተናግራለች 8 ጊዜ ኦፕሬሽን እንዳደረገች ማንም ሳይጠይቃት። ማን ብዙ የሚሉት ምናልባት ቀበጥ ነች። አስተያየት አንቺ ጋር ይመጣል። እስኪያስብላት ድረስ በስመ አብ ወወልድ በስመ አብ ወወልድ ለመንፈስ ቅዱስ አሉ አምላክ። እስኪያስብላት ድረስ ያ የምር ቀበጥ ነሽ? እውነት በጣም አሪፍ ጥያቄ ነው የጠየከኝ። ብዙ ጊዜ የምመስላቸው መጀመሪያ የምትመስኝ ቀበጥ ምናምን። እኔ በጣም ብዙ ነገር አሳልፌ ነው የዚህ ደረጃ የደረስኩት እና በጣም ጠንካራ ሴት ነኝ። አሁን ላይ ስለ ራሴ እንዲህ ነው ብሎ አይወራም፣ ግን እኔ አወራለሁ። ግን እንዲያውቁልኝ እፈልጋለሁ ይህንን ባህሪን እና ኢማጂን ጥያቄው ቀበጥ ነሽ ወይ ነው የሚል ጥያቄ ነው። ሶ መልሱ ሊሆን የሚችለው አይ ቀበጥ አይደለሁም የጠላት ወሬ ነው። ያው አንዳንዴ እንደ ቀበጥ ሊያስመስሉ የሚችሉ ነገሮች ታይተው ይሆናል። ወር ጭላሽ አይደለሁም ነው መልሱ። ከአምስት ጊዜ በላይ ሰርጀሪ አድርጌያለሁ ቀበጥ ነሽ ለሚለው ጥያቄ ማለት። በተለይ መጨረሻው በቃ ሞት ፈርሜ 80% በሞት ኃላፊነቱ ነው። ኦኬ፣ በዚሁ አጋጣሚ እኔ ብዙ ሰዎች የሚጠይቁኝን ጥያቄ መመለሳለሁ። ናቲ ብዙ ጊዜ አንተ ቪዲዮ አትሰራም፣ አንተ ሰነፍ ነህ፣ ቪዲዮ አፕሎድ አታደርግም ለምትሉኝ 8 ጊዜ ሰርጀሪ አድርጌያለሁ ማለት አብሶ መጨረሻው 80% በቃ አትረባም የሚል ላይ ፈረምተ ብዬ ነው ቪዲዮ አትሰራም ለሚለው ጥያቄ መልሴ 8 ታይም ሰርጀሪ አድርጌያለሁ ነው ማለት። ረስቼው ነው እኔም ታሪኬ ላይ ፌንት ሰርቼ ነበር። ኦኬ ምንድን ነበር ያመመሽ? በሽታው እንኳን ይቅርብን እያለን ወደ ቀጣዩ ኒውስ። ፓስተር አለች ወደ ዲሲ አስገባለሁ። ሸኝ ከዚህ ሀገር እየጸለክ ስለሆነ እኮ ነው ዋሸው
ልሸኛ ሻኒ እዛ ጋር ቆሚና ኢሚግሬሽን ቆም ያለው በይ። ኢሚግሬሽን ዲሲ ኢሚግሬሽን ቆም ያለው በይ። ዲሲ ኢሚግሬሽን ቆም ያለው በይ። ዲሲ ኢሚግሬሽን ቆም ያለው በይ። ወደ ዲሲ አስገባውሽ። በየት እንደሆነ አላውቅም ግን ኑሮሽ ዲሲ ነው የሚሆነው። ያ ጋር ሶሽ የዛሬው ቅመም ዜና ይሄን ይመስል ነበር። እንደዚህ አይነት ተጠቃሚ ዜናዎች ከፈለጋችሁ ይሄን ቪዲዮ ላይክ በማድረግ አሳውቁን። በሚቀጥለው ሳምንት በሌላ ዜና አስቀምጣለሁ። ይመቻችሁ።